ሰላም አሪፍ ፊልም ነን ዛሬ ሻተርዴ የተሰኘውን የትሪለር ዘውግ ያዘውን በ22 ለይታ የቀረበውን ፊልም አብረን እናያለን። ዘና ፈታ ለምትሉ እምነታችን ነው ይመቻችሁ። የፊልሙን ዋና ገጸ ባህሪ የያዙት ክሪስ እና ስካይ ሲሆኑ ክሪስ ሀብታም ሲሆን ከባለቤቱ ጋር በመጣላት ብቻውን የሚኖርና ለልጃቸው ሲሉ ግን የሚገናኙ ናቸው። ስካይ ደግሞ ቤተሰብ የሌላት ከጓደኛዋ ጋር የምትኖር አንድ ብቸኛ ሴት ናት። ፊልሙ ሲጀምር ክሪስ ከቀድሞ ባለቤቱ ተደውሎለት የፍቺ ወረቀት እንደደረሰውና መፋታት እንደሚችሉም ትነግረዋለች። እሱም እሺ በማለት ለልጃቸው ጥሩ እንደሚያደርጉ በመነጋገርም ይጨርሳሉ። በመቀጠልም ልጃቸው ከአባቷ ጋር አብረን ውድ ላይ እንዲኖሩ ነው የምፈልገው ብትልም እንደዛ እንደማይሆንም እናቷ ትነግራታለች። ክሪስም ወደ ሱፐርማርኬት በመሄድ እቃን እየገዛ ያለ አንድ ሴት ትጠራውና ስለ ወይን ታውቃለህ በማለትም ትጠይቀዋለች። ክሪስም የፈለገችበትን ምክንያት በመጠየቅም ለፈለገችው ጋር የሚሄድን ወይን አንስቶም ይሰጣታል። እሷም አመሰግናለሁ ብላ ስትሄድም ክሪስ እባላለሁ በማለትም ይነግራታል። እሷም ስካይ ነኝ በማለትም ትነግረዋለች። ክሪስም ትንሽ ቆይቶ ሲወጣ በር ላይ ያገኛትና ምን እንደሆነችም ስጠይቃት ታክሲ እንዳጣችም ትነግረዋለች። እኔም እሸኝሽ በማለትም ወደ ቤቷም ይሸኛታል። ደግሞ ተመልሽ የመጣው በማለትም ስታወራም ይሰማታል። ክሪስም ምን እንደሆነች ሲጠይቃትም አብራት ከምትኖረው ጓደኛ ጋር እንደተጣላችና ስትናደድ በጣም ኃይለኛ ስለሆነች ፈርቼ ነውም ትለዋለች። ከመኪና ውስጥም በማውረድ በር ላይ መግባት ፈርታ ቆማም ያያታል። ክሪስም ወደ እሷ በመሄድ እኔ ጋር እንሂድ ስትረጋጋ ትመጫለች በማለትም መኪና ውስጥ ትገባለች። በዚህም አከራዩ በመስኮትም ያያቸዋል። ክሪስና ስካይም አብረው ወደ ቤትም ይሄዳሉ። ስካይም ቤቱን በማየት እንደዚህ አይነት ቤት ውስጥ ገብታ እንደማታቀም ትነግረዋለች። የገዛችውንም ወይም እንጠጣ በማለትም መጠጣትን ይጀምራሉ። እንደዚህም ሀብታም የሆነው ለመኖር ምን እንደሚሰራም ትጠይቋለች። ክሪስም የራሱን ስራ ወሽዶክ የሚባል አፕ እንደሰራና አፑም ጥሩ ገቢ እያስገኘለት እንደሆነም ይነግራታል። እሷም ብቻውን የምኖረው ብላም ስትጠይቀውም አዎ ለዛ ነው ሱፐርማርኬት ውስጥ ያገኘሽኝም ይላታል። እየጠጡም ማውራትን ይጀምራሉ። በመቀጠልም ምን እንደምትሰራም ሲጠይቃት አስተናጋጅ እንደሆነችና የምትሰራው ገንዘብ በቂ ስላልሆነ ጓደኛዋ ጋር ተጠግታ እንደምትኖርም ትነግረዋለች። እየመሸ እንደሆነና መሄድ እንዳለባትና መልሻለሁ ስላለም ሸኘኝ ትለዋለች። መሄድ ትፈልጊያለሽ ብሎ ሲጠይቃትም እስካይ አልፈልግም ግን አማራጭ የለኝም ትለዋለች። ክሪስም መቆየት ትችያለሽ ሲላትም እስካይም እሺ በማለትም መስተሳመን ይጀምራሉ። በመቀጠልም ግንኙነትን ያደርጋሉ። በቀጣይም ቀን ሲነሳም አጠገቡም ያጣታል። በመቀጠልም ማታ ላይ አንድ ወደ ሬስቶራንት ሲሄድም እያስተናገደች ያገኛታል። እዛም ማውራትን ይጀምራሉ። ስራውንም ሲጨርሱ ከሬስቶራንት በመውጣት ወደ መኪናው እየሄደ ሳለ አንድ ሌባ መኪናውን ለመክፈት እየታገለም ያያል። ክሪስም ምን እያደረክ ነው በማለትም ወደ ሌባውም ሲጠጋ ሌባውም እግሩን በመምታት የክሪስን እግር ይሰብረዋል። በመቀጠልም ስካይ ክሪስን አሳክማው ወደ ቤቱም ትወስደዋለች። እዛም ሆነው ብቻህን ስለሆነ አይን ከባከባለው በቃ ትለዋለች። ክሪስም ካላስቸግርኩሽ ደስ ይለኛል በማለትም እቃዎችሽን ይዘሽ መምጣት ትችያለሽ በማለትም እቃዎቿን እንድታመጣም ይልካታል። እስካይ ጓደኛዋ ጋር በመሄድ እቃዋን ይዛ ትወጣለች። ስትመለስም ክሪስ ከእንቅልፉ በመቀስቀስ እንደተመለሰችም ትነግረዋለች። ናፍቋት እንደነበረም ትነግረዋለች። ክሪስም እኔም ናፍቀሽኛል በማለትም መሳሳምን ይጀምራሉ። በመቀጠልም መዝናናትንም ይጀምራሉ። በቀጣይም ቀን የስካይ እና ጓደኛው የሚኖሩበት ቤት አከራይ የሆነው ሰውዬ የቤት ክራይ ክፈሉ እያለ ቢያንኳኳም ሚከፍትለት ያጣል። በሩንም ሚከፍትለት ሲያጣም በሩን ከፍቶም ይገባል። ቤት ውስጥም ሲፈልጋቸው ጓደኛዋ ሞቶም ያገኛታል። በዚህም ይደናገጣል። በመቀጠልም ክሪስ ስካይ ቤት ውስጥ እየፈለጋት ሳለ ሻወር እየወሰደችም ያያታል። ቦርሷ ላይም ፎቶን ያይና አንስቶ ሲመለከትም ከጓደኛዋ ጋር ያለውን ፎቶ ሲመለከትም ስካይ ትመጣለች። ናም ጓደኛው እንደሆነችም ትነግረዋለች።
ማድረግልኝ ነገር አለ በማለትም ግንኙነትን ያደርጋሉ። በቀጣይም ቀንም ጧት ላይ ሲነሳ ስካይን ያጣታል። ስልኩንም ሲፈልግ ያጣዋል። ስካይ ያለም እየተጣራ ሲፈልጋትም ቲቪ ላይ ጓደኛው መሞቷን ይመለከታል። በዚህም ይደናገጣል። ስካይን በመምጣት እንደራባትና እንብላም ትለዋለች። ክሪስም የምነግርሽ ነገር አለ በማለትም ጓደኛው እንደሞተችም ይነግራታል። ስካይም አቃለው ትለዋለች። ክሪስም ግራ በመጋባት ማለት ሲላትም እኔ ነኝ የገደልኳት በማለትም ትነግራለች። ክሪስም በመደናገጥ ለምን ሲላትም ጓደኛዋን ለጥቅም እንደቀረበቻትና አንተን ለመከታተል እንዲያመቸኝ ነው የቀረብኳትም በማለት ትነግራለች። ድሩ ከቤቷ ሆና እንደምትከታተለውና ሁሉንም ነገር እሱ ለማጥመድ እንዳደረገችም ትነግራለች። ሱፐርማርኬትም ሲተዋወቁ ጀምር አቀዳበት እንደሆነም ትናገራለች። አንዴ እዚህ ጋር ላቋርጣችሁ። እዚህ ድረስ ቪዲዮን ካያችሁት ተመሽቷችኋል ማለት ነው። ታዲያ ለምን ላይክ አታደርጉም? እኛንም ማበረታታት የምትፈልጉ ከሆነ ለታደርጉልን የምትችሉት ላይክ እና ሰብስክራይብ ማድረግ ብቻ ነው። ታሪኩን ስላቋረጥኳችሁ በጣም ይቅርታ። ክሪስም በመናደድ ከቤቱ እንዲወጣም ሲናገራትም ራሱን እንዲስትም ታደርጋለች። ክሪስንም ታስራዋለች። ክሪስም ሲነቃ ምን እንደምትፈልግ ሲጠይቃትም ሁሉንም ያለውን ገንዘብ ወደሷ እንዲልክም ተነግራለች። መቼም እንደማያደርገው ሲነግራትም አግሩም በመብሻት ተሰዋለች። በስተመጨረሻም ስካይ ገንዘቡን ወደ ራሷ አካውንትም ትልካለች። በመቀጠልም አከራዩ ቤቱን ሊያጸዳ ሲገባም ማጓያን ይመለከታል። በማጓያም ሲመለከት ስካይን ከሰውየው ቤትም ሆኖ ይመለከታታል። በመደናገጥም አገኘውሽም ይላል። ፊልሙም ሲቀጥል የድርጅቱን ስም ወደ ሷ እንዲቀይረው ቢነግርም እንደማያደርገው ሲነግራትም የቀድሞ ሚስቱንና ልጁን እየተከታተለቻቸው እንደሆነም በስልኳ ታሳየዋለች። ምንም ነገር እንዳይሆን ከፈለግ የምልህን ነገር ታደርጋለህ በማለትም ታስፈራራዋለች። በዚህም እሺ በማለትም ይስማማል። ስካይም ከቤቱም ትወጣለች። አከራዩም ስትወጣ ይጠብቅና ክሪስ ቤት መስታወትን ሰብሮም ይገባል። በዚህም ስካይ ቤት ውስጥ ሰው እንደከባም ትመለከታለች። ሰውየውም ክሪስ ያየውና እየፈታው ሳለ ስካይ ስትመጣም ይመለከታሉ። ሰውየውም ቤት ውስጥ መደበቅን ይጀምራል። ስካይም ሰውየውን በካሜራ ያያየችው ወደ ተደበቀበት በመሄድ ትፈልገዋለች። ክሪስም የታሰረበትን መፍታትን ይጀምራል። ስካይም ሰውየውን በማግኘትም ትገለዋለች። ክሪስም ከቤቱ ማምለጥን ይጀምራል። እያመለጠም ሳለ መንገድ ላይ ሰው ያገኝና እርዳኝ በማለትም መኪና ውስጥ ያስገባዋል። ሰውየውም ፖሊሱ ጋር ልደውልልህ ያለውን በመደወል ክሪስ እያወራውም ሳለ ወደ ቤቱ መልሶ በመውሰድም ይመታዋል። በመቀጠልም ከሱ ምን እንደሚፈልጉም ይጠይቃቸዋል። ሁሉንም እንደሰጣቸውና ምንም እንዳልቀራቸውም ይነግራቸዋል። ሰውየውም አላምንም ይለዋል። ማታ ላይም ስካይ በመምጣት ስታወራውም ክሪስ ምንድነው ከኔ የምትፈልጉት? ያለኝን ሁሉን ወስዳቸዋል በማለትም እንዲሄዱም ይነግራቸዋል። ስካይም ሊላ 40 ሚሊዮን ብር የአሜሪካ ባንክ ውስጥ እንዳለና ያ አካውንት በአሻራ እንደሚከፈት ባንክ እንደሆነ አቃለው በማለትም ሰውየውም በማምጣት አውራጣቱን ይቆርጡታል። ፊልሙም ሲቀጥል በቀጣይ ቀን የክሪስ የቀድሞ ባለቤቱና ልጅ ቤት በማምጣት ክሪስን እየፈለጉ ሳለ ስካይና ሰውየውም በመመልከት ይደናገጣሉ። ክሪስም የት ነው ያሉት ሲሉትም ክሪስን ወዳሰሩበት ክፍልም ያስገቧቸዋል። የቀድሞ ሚስቱም ምን እንደተፈጠረ ስትጠይቀው ክሪስ የተፈጠረውን ነገር ሁሉ ማስረዳትን ይጀምራል። ስካይና ሰውየውም የክሪስን የተቆረጠ ጣት በመያዝ ወደ ባንኩም ይሄዳሉ። እዛም በመሄድ እጁ ተጎዳ በማስመሰል እጁን በመሸፈን የክሪስ ጣት ብቻ እንዲታይ በማድረግም ይሄዳሉ። የቀድሞ ሚስቱም ወዴት እንደሄዱ ስትጠይቀው ጣቱን ቆርጦ እንደወሰዱና አሜሪካ ባንክ ያለውን 40 ሚሊዮን ሚወስዱ እንደሆነም ይነግራታል። እያወሩም ሳለ ማምለጫን ያዩና ልጃቸው በዚህ ቦታ በሩ እንዲከፍትላቸውም ይልኳታል። እስክከፍትላቸውም በዚህ ምነግር ነገር አለ በማለትም ባንክ ውስጥ ያለውን ብር አውጥታ ሌላ ቦታ እንዳስቀመጠችውም ትነግረዋለች። እነስካይም የክሪስን ጣት በመጠቀም ቢከፍቱትም ገንዘቡን ያጡታል። በዚህም በመናደድ ወደ ቤቱም ይመለሳሉ። ወደ አስቀመጧቸው ክፍልም ውስጥም ያጣቸዋል። ቤት ውስጥም መፈለግን ይጀምራሉ።
Chrisim i-a gândit na mătăvată pe nici amuralu. Scaim bămătat sau eu gădeau i-a lăsit o bătăm, udeau sau eu bămăzorim, ta cusat gălu alege. Bămăcătălim, ca Chris car mătăvată pe nici amuralu. Ligălu sătălim, e carmu mistu bămătatim, ca soacar mătăvată pe nici amuralu. În natiom, Scaim s-a alcealăciat, ca Chris cerba bămăhun, mășeșe în amuralu. Scaim, ligălaciu sătălim, deja ce vilo, căscaiin și cut pămasat, cu ala tăcusat gălat al leci. Păzim pe mătânachet, deja ce sau gărla leci în dai palem, în ate eu izate era al leci. Polisul ce mă amtat, e filmaci în taric, în zigare avăcan. Uit, iar film tăcătătă eu și în ate mâncaciuci. Zare a zăgat gen la ciu film, e nimeslal. Că ori de daciuți, like în așir pe marrec, e ce anala ce ni zăcătă mea cea ciu de mu, subscribe pe marrec, hasab, asta e tina, ca te îndistară la ce mă felugut film ca la demo, comi secșele ascam tu len. N-am să gândesc.